በባላገሩ አይደለም ካውን በፊት በጣም አይለኛ ፉክክር ነበር ያን ዘመን ላስተዋውሳችሁ የሰይፉ ኢቢኤስ እንግዳ ነበር ያኔ ኢሳያስ ታምራት ልጅነትን የሚያስታውስ አዲስ ነጠላ ዜማ ወጥቶ ብዙዎች ወደውታል እኔም ጋብዣለሁ ለኢሳያስ ባካችሁ ኢሳያስ እዚህ ነው እሱን ደን አሉል ሰይፉ ሰላም ነው ወይ አሉል አንድ 5-6 አመት ይሆናል ከተያየ አዎ በዛከባብ ይሆናል ለተ ያኔ ባላገሩ አይደር ያንተና የዳይ ጽጌ ጉዳይ በጣም አነጋጋሪ ነው ከዳይ ጽጌ ጋር ትደዋወላላችሁ አዎ ያው ቤተሰብን ቤተሰብናችሁ ቤተሰብን እስካውንድስ ያኔ በጊዜው ግን የሁለታችሁ አድናቂዎች የጣላትነት ስሜት የፈጠሩ ይመስለኛል አዎ ብዙ ነገር ይወራ ነበር ያ ተጣልተዋል አብረው አይሆኑ ማለት ነበርናት ከኔ አንድን በተለያየ ሚዲያም ገልጸዋለሁ አንድን እስካውንድስ ያው ምንም ነገር ችግር የለም አሁን ያኔ ከዛ ቃለም ምልልስ በኋላ ክለቤችቶ ነበር ያወራው ኢሳያስ በምን ተቀይሯል ይባል ይችላል ያው እንግዲህ ኢሳያስ አዳዲስ ስራ ከዚህ በፊት ባሉት ነገሮች ወደ ስራ ላይ የመዘግየቱ ነገር ነበር አሁን ግን እንግዲህ ከአንድም ወደ 3 ስራ ማለት ነው ከዚህ ጋር ሰርቻለሁ አልበም ላይ ነኝ ያለው እንግዲህ ኢሳያስ እኔ ሰርቷል ነው የሚባለው በኋላ ሰሰማ አግብታል ወልዳል እውነት ኦ የራሱ እኮ ሌላ አልበም በለው ታደስ ዋናው አልበም ስለሆነ ዋናው እንደውም የኛው ነው ይሄ ቀስ ብሎ ይደርሳል ይላል ከኛው ተሰራ ዋናው አልበም የቤተሰቡ ተሰርቶ አይደል ኦ ስለ ተዳርህ ብዙ ባልሰማውምና ይመስለኛል እንግዲህ ውስጥ ነው የውስጥ ነው አ ታሪክ የተሰራው ታሪክ ተሰርቷል ስለ ባለቤት እስኪ ንገረኝ ባለቤት የአርቲስት ነበረች እንግዲህ የተገናኘ ነው እንግዲህ በአርቱ ላይ ነው ዱባይ ላይ የተገናኘ ነው በፊትም ያው ሙዚዋዜ ዳንስ እንደዚህ ላይ ነበር ይሰሩ ይችላል አሁን ግን ተታ እንግዲህ በቅርቡ የራሷን የውበት ሳሎን ከፍታ የማሪዮ ውበት ሳሎን ምን ለመክፈት እቅድ ላይ ነች ያለችው ግንኙነታችንም እንግዲህ እዛ ድረስ ነበር የተገናኘ ነው ዱባይ ነው ዱባይ ውስጥ ነው ዱባይ ላይ የተገናኘ ከዛ በኋላ በክልክሉ ጊዜ ማለት በእግዱ ጊዜ ነው የተገናኘ ነው እንግዲህ እንደምንም ታግሼ መስዋዕት ከፍዬ አግኝቻታለሁ ላሉ እግዱ የትኛው ያው ክልክል ነው ታቃለ ዱባይ ሴት ነው እንዳይገናኝ አይገናኝ ሁሉም ሲጀበር መዳውልም ከተሰማ እስከ መባረር ሁሉ ያደርስ ይችላል አይሆን አንተ ይሄንን ህግ እንዴት ሰበርከው እንግዲህ ያው በትግስት ሲፊ በትግስት እግዚአብሔር ምረርቶኝ በትግስት ምክንያቱም አስተዋውሳለሁ ዛኪ ሴቶች ለብቻ ነው የሚኖሩት እውነት ወንዶች ለብቻ ነው መታየት ስቴጅ ላይ ብቻ ነው እውነት እና በዛች በተገኘቹ አጋጣሚ ነው ተገኘቹ አጋጣሚ ተሰራረቅ ነው የሚያ ስለዚህ ዱባይ ሆቷን ተታ እዚህ እንድትመጣርጋታ አዎ እውነት መጣች ሙዚቃ ከሚለው ነገር ውስጥ መውጣች አሁን ወደ ራሷ ስራ የመግባት አቀድ ነው ያላት አንድ ቆንጆ ልጅ ወለደችልኝ አሁን አብራችሁ እንግዲህ ተዳምሳችሁ የኖራችሁ አንድ ሴት ልጅ ወልዳችኋል የመቀጠል ሐሳብ አላችሁ ወይስ እዚሁ ላይ ይቆማል እንግዲህ እሱ የመብዙን ፍቃድ ፈጣሪ ፈቀደው ነው የሚሆነው ሰይፉ ፈጣሪ ከፈቀደው ይሆናል እንግዲህ ምሽት አሁን ምዝናኛ ቦታዎች ላይ እና ማን ስራዎች ይሰራል አሁን በብዛት የጥላውን ዘፈኖች ምናምን ሰራሉ የራሴንም ስራዎች ሆናምን እየሰራው ነው ያለሁት ጋሽ ጥላውን ስትል ግን አዲስ አልበሙ ላይ አሁን መቀደም ያወጣው ላይ የዛሬ 10 አመት መሰለኝ ከሞቱ በፊት አይደል ተሰራው አዎ ቆሚ ለመድረቅሽ እኔ ያልዘፈነበት ነገር የለም አመልካች ጣት ብሏል ያላለው እንግዲህ ጋሽ ጥላውን ያላለው ነገር የለም እውነት እና ያልዘፈነው ስለኛ ነው ለነበረ ዘፍኗል ሰብተዋል ስለቤት እንሰሳ አልሰማም ብሏል ሰማውስኪ አልሰማውት ቤት እንሰሳዎች አሃ ስለኛ አየ አስተውሰን እውነት እንደው አንተስ ግን እንደው ከጋሽ ጥላው ስራ እንዴት ምን ሲውል አሰበው ምትለዋል እኔ በሁሉም ስራዎች እንደነገርለው የሚገርም ነገር በሁሉም ስራዎች ወቅ ይሄ ነው ቢለ መርጣ ምትተው ነገር የለም ከጋሽ ጥላውን ዘፈኖች ለምባይ ወይል ስራ ቢለው ዘፈን ታስተውሷል አዎ በመስማት ደረጃ ሙክሮ ግን አጣላክ የትኞቹ እናንተ የምትሰራው እኔ ያው ያው ቆሜ ለመርቀሽንም ያው ካው ለከሰራው ካዲሱ አልበም ላይ ቆሜ ለመርቀሽን ምናምን ያው ክለብ የተለመደ ሰው የለመዳቸው ነገሮች ነው አሁን በፊት ክለብ አካባቢ ራሱ ያለው ተመልካች እና አድናቂ የእንትን ዘፈን ነበር የሚፈልገው አሁን ግን ያገር ዘፈኖችም አሉ እነሱ ያሉ ጣም ግን አይደለም እነሱ እነሱ ኢቭን ቲኔጀሩ እንኳን መስማት የሰማ ያለው የሚገርም ነገር ሰው እስኪ ከርም ድረስ ኦልዲስ ነገሮች ላይ ነው ተክሎት ኦልዲስ በቃ የኦልዲስ ሰፈሮች የጋሽ ማሙድ የጋሽ ሙልቀን ጥላሁን ምናምን የሚሰማት የሚፈልገውና ማጠብቀው ደረጃ ላይ ያለው ወጣት በቃ እንዴ ነው በሚባልበት ሰዓት እንደዛ አይነት ነገር እየተሰማን ያለውና
ወነት ይሄም ትሉድ ክብር ስለሰጣችሁ የሚገባችሁ ነገር ስለሰጣችሁ በዚህ አጋጣሚ አመሰግናለሁ። ካዲስ ውስኪ ከጋሽ ጥላሁን ቆሜ ለመርቅሽ ተቀበይኝማ ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የቀረብኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት አንገትሽ ራስሽን ችሎልየውና ማግስቱን ይውሰደኝ አስር ሞት ይምጣና። አንዳንድ ሰዎች በትልቁም ነገሮች መሀል ቃል ላያጣምና እዚህ ዘፈን ይሄ ዘፈን እንደወጣ አንዱ ጋሽ ጥላሁን እድሜ ልክ መኖር ይፈልጋል ማለት ነው አለ። እንዴት አልገባኝም ስለው እንዴ ኢትዮጵያ እንዲህ በቀላል ራሷን ትችላለች እንዴ? በጣም ረጅም በጣም ብዙ ዘመን ነው የሚፈጅባትና እሷ ከቻለች በኋላ ለሞት ካለ ረጅም ዘመን መኖር ፈልጓል ማለት ነው ሲል ነበርና እንዴት ነው አይባል በጣም አይነን ጨፈን እስኪ ሰርፕራይዝ ላድርግ። እሺ እስኪ ወደዚህ ቀድም አውርተላችኋል የሆኑ ሰዎች ላገናኘ ነው ዳይ ጽጌ ወደ መድረኩ ታረፈ በልመሽ የኮሮና ነገር ቤቢዬ ጭራሽ ኳራንቲን ሁሉ በስ ታደስ አገልግል ያረገሽ ነው ድምጹ ነው አይደለ? ሰላም ናችሁ እንዴት ነው ማነው ስሙ? የማርያም። ኦ የኔም ልጅ የማርያም ነው ስሙ። የማርያም እንዴት ነሽ? ደህና ነሽ? ኦ ስንት አመትሽ ነው? አንድ ወይስ ሁለት? አሳየው ሁለት። አሳየው። አምስት? ሶስት። ሶስት። ኦ ጎበስ። ሰላም ነው እንዴት ናችሁ? ኢሳያስ ይመስገን። አይ ኢሳያስ ያው መጀመሪያ የዛሬ 5 ነው 6 አመት ቃለ መጠይቅ ሳረግለት ብቻውን ነበረ። ያኔ ደግሞ የሚዘፍነው ዘፈን የጥላሁንን ሆኖ ከማግባቱ በፊት እና ከማግባቱ በፊት እና ከገባ በኋላ ራስኩ ጋሽ ጥላሁን የዘፈን ግብዣ አቆ ምርጫ ተለያይቷል። መጀመሪያ ላይ የምዘፍነው ፈልግ ያስፈልግ በኋላ ላይ አንቺ ካለኝ በኋላ ናይት ክለብ እጄ ሳይው ያሰብኩት ተሳካ። የዘፈን ምርጫ ላይ ራሱ ልዩነት አለ። ወለትራ በትዳር በጣም ደስተኛት መስለኝ በጣም ስለ ትውቁ የነገር የነበረ ህግ ሰብሬ ነው ያገኘኋት። እነት ነው እነት ነው። አንቺስ ለዛ ያረክሽ አስተዋጽኦ ምንድን ነው? እነት ነው ቴዲ ካርጎ ነበር እዛ እሱ ጋር ነበር ያው አይቻለም ነበር በሰዓቱ እግዚአብሔር ፍቃድ በለገው አይደለም ታይ ነበር። አዎ በደም እና ኢሳያስን ከማግባትሽ በፊት የሱ ደጋፊ ነበርሽ ማለት? ደጋፊ ነበርኩ። እና ያኔ ደግሞ አሸናፊ ሆኖ ዳይት ጽጌ ነው አይደል? አዎ። እና ቅሬታውን ከቅሬታ ከገለጹ ሰዎች ማላ ነበርሽበት ማለት ነው? እነት ለመናገር አይ አለው ግን እንደዚህ ይደግፋለው ግን ለምን ምናም ብያ እንትን አላልኩም በሰዓቱ ግን እደግፍ ነበር። ያኔ ኳንቺ እንደ ዱባይ ስላለሽ ነው እንጂ ቲሸርት ለብሰ ተስተውሳለሁ አይደል? ያንተ ደጋፊዎች ቲሸርት የዳይ ጽጌ ደጋፊዎችና እንትን ይመስልበት ጦር ሜዳ እነት ነው። አይ እነት አባ ቢዲያ ጅጣለች። ትዘፍኛለሽ አንቺ? ዘፍኛለሽ እናቴ? ዘፈኝ እስኪ። አማ ዘፈኝ ደታ ሳይ በቃሽ እንዴ ነው አባቷን ነገር የምከተለክ አላታ እና እሱ እየሰራ አንቺ ብዙ ዋዜ ተሰሪ ነበር ማለት? አዎ ብዙ ዋዜ እየሰራ ነበር። እና ቴጂና ደሞ ቴዲ ጋር የሱ ዘፈን ላይ ብቻ ልወዛ ወስቲ ዘፋኝ ይመጣል አንቺ ብቅ የምትይ ኢሳያስ ይመጣል የሚባል ነገር ስለሰማ ግድ ይላል። ማን ነበር መጀመሪያ ግን ፍላጎቱ? ኢሳያስ እነቱን ተናገር። አዎ አሁን ከሱ አይምጣ እንዴ ታኔ ነው አንቺ ነሽ ፍላጎቱን ያሳየሽው? አዎ አዎ። የጥላሁንን
ይሰራል በራሱም ስራውን የመምጣት ነገር ሲሞክራ ያለውና እነት ነው። አንቺ ለኪነ ጥበቡ ቀረብ ስለምትይ ምን ያልታግጃለሽ? አቅሜ ቻለውን ነገር በሙሉ ያው ዜማ ምናም ሲመርጥ እስቲ አግዛዋለሁ። ብዙ የውበት ስራ ላይ ነው መሰለኝ አንቺ ያለሽ። እኔ አይደለም ፍላጎት አለኝ ነው እንጂ እንዳውም ቲቲ ታግዘኛለች አንዳንድ ነገሮች ውበት ሳሎ መክፈት ፈልጋለሁ ምናም ብያት እሷ ያገዘችኝ ነው። እንደዚህ መሰራችን ቲቲ ናት ሜካፕ እሷ ናት መስራው እና ያገዘችኝ ነው እሷ። ለምሳሌ ፍላጎት እንዳለሽ ያውቁት የዛሬ 5 አመት ቃለ መጠይቅ ሳረግለት ያውልሽ ያው ፎቶ አሁን ደሞ እንዴት ደብ ልቅም ብሎ እንደመጣ ሳይ የሰራሽ እንደሆነ ገባኝ ነው። ያንዴ ሲመጣ እንደዚህ አንዴ አሁን እኮ ስታይል ጨምሯል እውነት ነው ከጀርባው አለሽ ማለት ነው። ታደስ ልጅነት ነው አይደል አዲስ አልበም ነጠላ ዜማ እውነት ነው። አዎ ልጅነትን ከመናፈቅ ይመጣል ተመለስ ይለኛ ነው የሚለው ወደ ልጅነት ነው ከሱን ሐሳብ ይዘን ነው የሰራነውና በጣም ደስ የሚል አቀባበል አለው። ሰይፊ ኮሜንቶቹን በጣም ያዝናናሉ አንዳንዴ ኮሜንቶችን ያደምና በረዶ አለ ዘላይ ተውኮነ በረዶ ምናምን ሲላስና አንድ ኮሜንት ገብቶ የለሉች ይገርም ደግ ዘመን ፓስተር ሳንቲ ጀላቲን ማረጥ ነበር አቮካዶ የማንጎ ብለን ያላት ነገር አረሳለና ዘፈኑ በጣም ደስ የሚል ነገር ሰው ላይ ፍጭሮ ነው የሚው ደሞ የሁላችንም ታሪክ ነው ልጅነትን እንግጠኛ ነኝ እንግዲህ ትንሹም ቲኔጀሩም ትልቁም ከፍተኛው ማንኛውም ያለነው ሰው ሁሉ ልጅነትን ሳያሳልፍ ያደገ ይኖር የለም። አትሊስት ወደ ልጅነት መመለስ ባይቻልም በዘፈኑ ግን ትውስታን ለመፍጠር ነው ይሄን ሐሳብ ያስብ የሰራሁት እና ለደረጋችሁልኝ ለደገፋችሁኝ ሁሉ ሰዎች ለሰፈሬ ሰምተው ለአበረታቱኝ ለዘጋጠም አንተንም ጨምሮ ሰይፉ በጣም ነው አመሰግነው። ምንም ችግር የለም እንግዲህ ኢሳያስ ከ6 አመት በኋላ ነው ሰይፉ ኤቢኤስ እንግዲህ ሆነው ያው በዛ ብሎ መጥቷል። የቤተሰብ አባት ሆነ የማርያም ደን ነው ሰላም ነው ልጅነት ያለሽ አንቺ ትዘፍኛለሽ? ኦ ጎበዝ ነሽ ተስተውቃለሽ ጎበዝ ነሽ። እሺ እንግዶች ስለሆናችሁ ከልብንም አመሰግነው እኔ ከቅኝት ባንድ ጋር ኢሳያስ አዲስ ዜማውን ይጫወታልና ዝግጁ ናቸው እንዴ ነው መልካም ድል ኢሳያስ ወይ ከተለስ ተመጣ ደሞ ረጅም ሶፋ አዘጋጅ ይጠራል። ቢዩቲ ባይ ጆሲ ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕ እና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል። ያሳምራል ያሱባል የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል። ልጆቹ ሴቶን ወንድ ኛጋ መተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን። ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም ቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ